ቶልደቱ አያሌው ገዱ አንዳርጋቸው ከ33 አመት ያደርባይነት ፖለቲካ ዛሬም ማልተላቀቅም ሲል መጠየቅ አስቀምጦ ዘልፏቸዋል እንዲሁም ህዋትን ጠቅሶ ፋኖንም ማስጠንቅቋል ይህንን ጉዳይ በዝርዝር እንመለከተዋለን በሸገር ከተማ ነዋሪዎች ያለ ካሳና ተለዋጭ ቦታ መኖሪያቸው እየፈረሰ ስለመሆኑ ተደምጧል በስፍራው የሚገኙ ነዋሪዎች ከዚህ ጉዳይ ጋር በተገናኘ የሰጡትን አስተያየት እናነሳለን ኤምባሲዎች የኢትዮጵያን ሀብት በመዝረፍ ላይ ተሰማርቷል የሚል ሀሳብ በፓርላማ ተነስቷል ከዚህ ጉዳይ ጋር የተገናኙና ሌሎች በዛሬ ውለትም በፓርላማው ላይ የተነሱ ሀሳቦች እንመለከታለን ሰላም ያላችሁበት ለእናንተ ይሁን ክብሯን የፈንታል ሚዲያ ቤተሰቦች እንደምን አላችሁም በሀገር ውስጥና በዓለም አቀፍ ደረጃ የተደመጡ እናንተን ይመጠናሉ ያላቸውን ጉዳዮች የምናቀርብበት የመረጃ መሰናዶ እነሆ ተጀምሯል ስከፍጻሚ አብራችሁን በመቆየት ዜናዎቻችንን እንድትከታተሉና ቻናላችንን ሰብስክራይብ በማድረግ አብሮነታቸውን እንድታሳዩን በአክብሮት እንጋብዛለን በቀጥታ በዝርዝር ወደ ጉዳዮች እናልፋለን አቶልደቷ አያሌው ገዱ አንዳርጋቸው ከ33 አመት ያደርባይነት ፖለቲካ ዛሬም አልተላቀክም ሲል መጠይቅ አስቀምጦ ዘልፏቸዋል ባቶ ልደቷ አያሌውና በአቶ ገዱ አንዳርጋቸው ቤተሰቦች ላይ ከግለሰቦቹ ፖለቲካዊ አቋም በመነሳት በሰባት ትውልድ ዘሮቻቸው ላይ ዛቻ የሰነዘሩት በአሜሪካ የፋኖ ተወካይ መሆናቸው የሚነገርላቸው ፕሮፌሰር አብታሙ አቋምን የማወገዝ ዘመቻን እንዲቀላቀሉ አቶ ልደቱ ከፍተኛ ግፊት እያደረጉ መሆናቸው ይታወቃል ከዚህ ጋር በተያዘ በስፋት አቶ ልደቱ የሚጠቀሙበት ሊጋቦ በየነ በሚል የፌስቡክ ገጽ ላይ አቶ ገዱን በተመለከተ እንዲ ብለው ማስፈራቸው አወዛጋቢነቱ ቀጥሏል ልቂት ስለታወጀባቸው ዘርማንዘሮች አቋምህ ምንድን ነው ዘሚያልከው ያሉ ዋልተኞች ማጥፋት ዘመቻን ፈርተነው ወይ ከ33 አመት ያደርባይነት ፖለቲካ ዛሬም ማልተላቀክም አሁንም ማልረፈደም አቋምህን በመግለጽ በቅርቡ የጠየቀው ይቅርታ ከልብ መሆኑን አረጋግጥ እየጠበቅንህ ነው ዘመዶች ሲላስፍሯል በአቶ ገዱ ያልተገደበው ልደቱም የባሳለ አገር ክናት ትልቀቅ በማለት ወንድም እስክንድርንም ወጥተ ወይ እንዳስረስ አማረ በግልጽ ዓለም አቀፍ የፋኖ ተወካይ የተናገሩትን የዘር ጭፍ ጨፋ ቅስቀሳ መብቱ እኛ ያገባንም ብለ ደግፍ ወይም ደግሞ የምንታገለው ለግለሰብና ለቡድን ነጻነት ነው የነገግር በፋኖ ስም የሚነግዱ ጭራቆች ነው ብለው ግስ ሲል ጠይቆታል አየዞም እስክንድር አቋሙን ሲያሳውቅ ስለፋኖ የወደፊት እቅድም በውስጥም ያሉ የሚያሉ ህዝቦችን ዕድል ያገኛል ህዋት ብቻውን ተነጥሎ ታግሎ ምናተረፈ ሲል ጥያቄ ያነሳው ልደቷ አያሌው የፋኖን ወክታይ ትግል በህዋት ላይ ተንጠላጥሎ ጨርግዶ ጥሎታል አቶ ልደቱ አያሌው እንዳለው ህወሀት አንድ ሚሊዮን ትግራዋያን አስጨርሶ እንደ ድመታ በያ እግር ስር ነው የወደቀው መኑኝ እናንተም በውስጥም በውጭም ጠላት አብዝታችሁ ከሰው ጋር መስማማት በመጨረሻ መዝቡን አስጨርሳችሁ ልባቸው በክፋት የተሞላ መሪዎችም እንደነሰዩ መስፍንጭ አካላይ ላይ ቀርተው ትግሉ ይጠናቀቃል በዚህ ክፋታችሁና አገላይነታችሁ በተነጣጠለ ትግል መጨረሻችሁም ራስ አልባ ማድረግ እንደሚሆን ቅንጣት ታክል እንዳትጠራጠሩ ሲል ትንባዩን አጋርቷል ደደቱ አያሌው ላለፉት 30 አመታት በትግል ውስጥ ማለፉ ቢነገርም አንድም ቀን የህዝብ ኃላፊነትን ወስዶ በስራ ያስመሰከረው ውጤት እንደሌለም ታሪኩ ይመሰክራል። በሌላ መረጃም በሸገር ከተማ ኗሪዎች ያለ ተለዋጭ ቦታ መኖሪያቸው እየፈረሰ ነው። በኦሮሚያ ክልል አዲስ በተዋቀረው ሸገር ከተማ እና ስሉልታ ክፍላተ ከተሞች ለኮሪደር ልማት ለማተብለው ካስፋልት ዳርና ግራና ያሉ የመኖሪያና የንግድ ቤቶች አለምንም ካሳና ተለዋጭ እየፈረሱ በመሆኑ ከፍተኛ ስጋት ላይ ወድቀናል ሲሉ ነዋሪዎች ተናግሯል ለኮሪደር ልማቱ ትነሳላቸው የተባሉት እነዚህ ነዋሪዎች በሶስት ወረዳዎች ማለትም በቱፋሙና ወሰርቢና ባገዳ ወረዳ ነዋሪ እንደሆኑ ከስፍራው የተገኘው መረጃ አመላክቷል ተነሺዎቹ ምንም አይነት ተለዋዋጭ መሬትና የቤት መስሪያ ገንዘብ እንዳልተሰጣቸው እንዲሁም ካሳን እንዳላገኙ ተናግሯል ነዋሪዎች እንዳሉት የክፍለ ከተሞች ሰራተኞችና የጸጥታ ኃይሎች ምንም አይነት ቅድመ ማስጠንቀቂያ ሳይነገራቸው ጊቢያቸው አጥር ላይ የሚፈርሰውን ቤትና አጥር መጠን በሜትር ምን ያክል እንደሆነ ሲጽፉ እንደነበር ተናግሯል። ከ10 ኪሎ ሜትር አካባቢ የሚጀምረው የኮሪደር ልማት ፈረሳ መጨረሻው ቱሉልታ ክፍለ ከተማ ሞጫ በተለምዶ ቆዳ ፋብሪካ ተብሎ እስከሚጠራው ቦታ ድረስ እንደሆነ የገለጹት ነዋሪዎቹ አጠቃላይ ርዝመቱም 20 ኪሎ ሜትር አካባቢ እንደሆነ አስረድቷል። ለልማቱ ይነሳሉ የተባሉት ቤቶች አብዛኞቹ ሕጋዊ ካርታና ሰነድ ያላቸው ለመንግስት አስፈላጊውን ግብር ሲከፍሉ የነበሩ የንግድ ቤቶቹን በሕጋዊ መንገድ ሲሰሩ እንደነበሩ ያስረዳሉ ነዋሪዎቹ የመኖሪያ ቤቶቹን ከ7 እስከ 10 ዓመታት የኖሩባቸው እንደሆነና ምንም አይነት ካሳና ተለዋጭ ቦታ ሳይሰጣቸው አፍረሳችሁ ጡ በመባላቸው ቤተሰብ ይዘን የትኖር በማለት ከፍተኛ ጭንቀትና ግራ መጋባት ውስጥ እንደገቡ ይናገራሉ በተለይም የንግድ ቤቶቹ አብዛኞቹ በቅርቡ የንግድ ፍቃድ ያደሱ ግብር የከፈሉ መሆናቸውን የገለጹ ሲሆን በዚሁ ቅጽበታ ፍረሳችሁ ልቀቁ መባላቸው እንዳሳዘናቸው አስረድቷል የንግድ ቤቶቹን ራሳቸው ነጋዴዎቹ አፍርሰው መሬቱን እንዲያስረክቡ በጸጥታ ኃይሎችም መታዘዛቸውን ጠቁሟል ህንጻዎችና ሌሎች የመኖሪያ ቤቶች ደግሞ የኦሮሚያ ፖሊስና ሚሊሻ ባሉበት በቡልዶዘር እየፈረሱ እንዳሉ ተሰምቷል እየፈረሱ ካሉ የንግድና የመኖሪያ ቤቶች በተጨማሪ የነዳጅ ማዲያ ጣቢያዎች ባንኮች በቅርቡ የግንባታ ፈቃድ ወስደው እየተገነቡ ያሉ ጻዎች እንዲሁም ከሳምንታት በፊት ተመርቀው ስራ የጀመሩ ሆቴሎች እንደሚገኙበት ሰምቷል የከተማ አስተዳደሩ በቅርቡ በጉዳዩ ዙሪያ ነዋሪዎችን ለማወያየት በሸገር ከተማ ወሰር ቢወረዳ በሚገኘው ኃይሌ ሪዞርት ስብሰባ ጠርቶ የነበረ ቢሆንም ስብሰባው ባለመስማማት መበተኑን ተከትሎ ፈረሳው በኃይል መጀመሩን ነዋሪዎች አስረድቷል በቀሪዎቹ የሸገር ክፍላ ተከተሞች ሰሞኑን መሰል እንቅስቃሴዎች መኖራቸውን የጠቆሙት ምንጮች በነዋሪዎች ላይ ከፍተኛ ስጋት እንደሚስቱ ከሰሞኑ ደግሞ የገጠር የኮሪደር ልማት በሚል በክፍል ሀገራት አነስተኛ ከተሞችም መሰል የማፍረስ ስራ እየተሰራ ስለመሆኑ ተሰምቷል በተለይም በኦሮሚያ ክልል የዞንና የወረዳ እንዲሁም አነስተኛ የገጠር ከተሞችም በዘመቻ የማፍረስ ስራ እየተሰራ ስለመሆኑ ከየአካባቢ የወጡ መረጃዎች አመላክቷል ከዋናው አስፓልት መንገድ ጋርና ዳር ላይ ያሉ ቤቶች በእግራና በቀኝ 15 ሜትር መስፋት አለባቸው ተብሎ በተቀመጠው አቅጣጫ መሰረት ቤቶች አለምንም ካሳና ተለዋጭ ቦታ እየፈረሱ መሆኑ ተሰምቷል። ዳብነትም አዲስ ከተዋቀረው ሸገር ከተማ አንስቶ የአማራ ክልል አዋሳኝ እስከሆነ ፍልቅልቅ ድረስ ቤቶች የገጠር ኮሪደር ልማት ለተባለው ፕሮጀክት እየፈረሱ መሆኑ ተጠቁማል ጠቅላይ ሚኒስትር አብይ አህመድ በአንድ መድረክ ላይ በቅርቡ ባደረጉት ንግግር የአርሶ አደሩን ህይወት ለመቀየርና ብልጽግና ለማረጋገጥ የገጠር የኮሪደር ልማት አስፈላጊ መሆኑን ጠቅሰው ወደ ስራ መገባቱን መናገራቸው ይታወሳል ሌላም መረጃም የኢትዮጵያን ሀብት የመዝረፍና የውጭ ምንዛሬ ቢዝነስ መስራት ስራቸው የሆነ አንዳንድ ኤምባሲዎች መኖራቸውን ጠቅላይ ሚኒስቴር ዶክተር አብይ አመድ ገልጿል ጠቅላይ ሚኒስቴሩ ይህን የገለጹት እየተካሄደ ባለው ስድስተኛ የተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባ ላይ ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነው ነገር እንዳናበላሽ የታገስ ናቸው ስራቸው ግን ጥቁር ገበያ ማሯሯጥ የሆነ ኤምባሲዎች አሉ ያሉት ጠቅላይ ሚኒስቴሩም ጤናማ ዝምድና የማያደርግ ማንም ኤምባሲን እኛ እንፈልግም ብሏል ስራቸው የሆነ ኤምባሲዎች ላይ ጥብቅ ክትትል እንደሚደረግና የማይታረሙ ከሆነ እርምጃ እንደሚወሰድ በንግግራቸው አመላክቷል በኩባንያ ስም በፍራንኮ ቫሎታስም ስም በወርቅ ንግድ ስም የኢትዮጵያን ገበያ የሚያዛቡ ግለሰቦች መኖራቸውን አክለው ገልጿል የኢትዮጵያ የጥቁር ገበያ ዶላርና ወርቅ በባቡርና በተሽከርካሪ ከሀገር እንደሚወጣ የገለጹት ጠቅላይ ሚኒስቴሩ ይህንን ዘረፋ መከላከል ያስፈልጋል ሲሉ አክለዋል አንዳንድ ሀገራት በዚህ መንገድ ኢትዮጵያን መዝረፍ መብት እንደሆነ እንደሚያስቡ ገልጸው ነገር ግን ኢትዮጵያ ከብሔራዊ ጥቅሙ አንጻር ጥያቄ ስታነሳ እንደ ግስል ላይ ሆናሉ ብሏል በሌላም መረጃ የኢትዮጵያ አየር መንገድ በኤርትራ የአየር ክልል እንዳይበር ተከልክሏል ኤርትራ የኢትዮጵያ አየር መንገድ በኤርትራ አየር ክልል ውስጥ እንዳይበር መከልከሏን የኤርትራና የሶማሊያ ሚዲያዎች ዘግቧል። ከ2ያ ዓመታት በኋላ ለስድስት ዓመታት የቆየው በሁለቱ ሀገራት መካከል የሚደረግ በረራ ከወራት በፊት የኢትዮጵያ አየር መንገድ ወደ አስመራ ማቆሙን ማሳወቅ ይታወቃል። አየር መንገዱ በኤርትራ የሚገኘው ገንዘቡ ማንቀሳቀስ እንዳይችል መደረጉንም መግለጹ ይታወሳል። ኤርትራ በበኩሏ ከአየር መንገዱ ክፍያ እንደምትፈልግ ስትገልጽ ነበር። የኢትዮጵያ ሲቪል አቪዬሽን በበኩሉ የኤርትራ ሲቪል አቪሽን ባለስልጣን የኢትዮጵያ አየር መንገድ በኤርትራ አየር ክልል የሚያደርገውን በረራ እንዲያቋርጥ እንዳዘዘ የተነገረውን ዜና ሀሰት እንደሆነ አሳውቋል ዳም መረጃም የአማራ ብሔራዊ ንቅናቄ አብን ተመራጩ ዶክተር አበባው ደስ አለው በሁለት ወራት ይጠናቀቃል የተባለው የአማራ ክልል ዘመቻ ከአንድ ዓመት በላይ አልፎ ዘልቋል ሲሉ ለጠቅላይ ሚኒስቴሩ ቅሬታቸውን ገልጿል የአብን ተመራጩ ዶክተር አበባው ደሳለው ሁለ ጠቅላይ ሚኒስቴሩ በርካታ ቅሬታዎችን አቅርበዋል ካነሷቸው ነጥቦችን መካከል በአማራ ክልል ንጹሃን በድሮን እያለቁ ነው በሁለት ወራት ይጠናቀቃል የተባለው የአማራ ክልል ዘመቻ ከአንድ አመት በላይ ወስዷል በአማራ ክልል ያለው ችግር እየተባባሰ ሄደ እንጂ እየተፈታ አይደለም ሲቪል ተቋማት ትምህርት ቤቶች ጤና ጣቢያዎች እየወደሙ ናቸው በአዲስ አበባ በአማራ ክልልና በተለያዩ አካባቢዎች እስር ቤቶች የተጨናነቁት ያለ ፍርድ በታጎሩት አማራዎች ነው የእኛ የምክር ቤት አባል ክርስቲያን ታደለን ጨምሮ የክልል ምክር ቤት አባላት ሳይቀሩ ከአንድ ዓመት በላይ ሆነ ተብሎ በሚመስል ሁኔታ ያለ ፍርድ እየተመላለሱ ነው ከዚህም የሚብሷሉ ፖለቲከኞች ጋዜጠኞች አንቄዎች ለሁለት ዓመት በወኔ ቤቶች ያለ ፍርድ ተቀመጧሉ ብሏል ጠቅላይ ሚኒስቴራዊ በበኩላቸው በአማራ ክልል ከየትኛውም መንግስት በላይ አሁን ያለው መንግስት በርካታ የልማት ስራዎችን እያከናወነ ነው በክልሉም ታላላቅ የመንገድ የኢንዱስትሪ የቱሪዝም ልማቶች እየተከናወኑ ነው በዚህም ክልሉን የኢንዱስትሪ ማዕከል ለማድረግ እየተሰራ ነው የፋሲል ቤተ መንግስት እየታደሰ ነው ዋና ከተሞች የኮሪደር ልማት እየተከናወነ ነው የመገጭ ግድብን 7 ቢሊዮን ብር መድበን ከበርካታ አመታት የግንባታ መቋረጥ በኋላ ጠንከሌት እየገነባ ነው ነገር ግን በክልሉ ልማት እንዳይከናወን ለማደናቀፍ የሚጥሩ ኃይሎች አሉ ይህንን ተባብረን ማስቆም አለብን የአማራ ህዝብ ማን እንደሚሰራለትና ማን እንደሚያወራለት ጠንቅቆ የሚያቅጫው ነው መንግስት ክልሉን የማለማት ስራውን አሁንም ማጠናክሮ ይቀጥላል ሲሉ ምላሽ ሰጥቷል በመጨረሻ ማጫጭር መረጃዎችን በማንሳት እናጠቃላለን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በከተማዋ ባለባበሳቸው የተነሳ ከአራት ሁለተኛ ደረጃ ትምህርት ቤቶች የታገዱ ሙስሊም ተማሪዎች በአስቸኳይ ወደ ትምህርት ገበታቸው እንዲመለሱ ለከተማዋ ትምህርት ቢሮ በጻፈው ደብዳቤ ጠይቋል ምክር ቤቱ ካለፉት ሁለት ሳምንታት ወዲህ በአንዳንድ ትምህርት ቤቶች ሙስሊም ሴት ተማሪዎች ባለባበሳቸውና በእምነታቸው ላይ ያነጣጠረ ጫናና እንግልት እየደረሰባቸው ይገኛል ብሏል የከተማ ትምህርት ቢሮ ያወጣው የተማሪዎች የዲስፕሊን መመሪያ የሙስሊም ተማሪዎችን አለባበስ እንዳልወሰነ የጠቀሰው ምክር ቤቱ የአንዳንድ ትምህርት ቤቶች አመራሮች በሙስሊም ተማሪዎች ላይ የጣሉት እገዳ ግን ህዝበ ሙስሊሙና መንግስትን ለማጋጨት የሚደረግ ጥረት ነው በማለት ገልጿል ጠቅላይ ሚኒስቴሩ ስለ ባሕር በር መውጫ አቋማቸውን ይፋ አድርጓል ኢትዮጵያ ሰላማዊ በሆነ መንገድ በቀይ ባህር ላይ የባህር በር ያስፈልጋታል በዚህ ጉዳይ ላይ ወደ ኋላም ማይል ይፋው ያቋማለን ነገር ግን ይህንን ለማሳካት ጦርነትም ሆነ የኃይል አማራጭ አንፈልግም ፍላጎታችንን ማሳካት የምንሻው በሰላማዊ አማራጭ ነው ይህም ምክንያታዊና ፍትሐ ጥያቄ ነው እኛ ባናሳካው ልጆቻችን ያሳኩታል ኢትዮጵያ የትኛውንም አገር ላይ ወረራም ሆነ ጥቃት አትፈጽምም ነገር ግን ኢትዮጵያን ለመንካት የሚሞክሩ ካሉ አሳፍረን እንመልሳለን ይህን ማድረግ የሚያስችል ደግሞ በቂ አቅማለን ሲሉ ገልጿል የዓለም ባንክ አካል የሆነው ዓለም አቀፉ የፋይናንስ ኮርፖሬሽን ለአቢሲኒያ ብረት አምራች ኩባንያ 20 ሚሊዮን ዶላር ብድር ለመልቀቅ እያሰበ መሆኑን ቢዝነስ ዴይሊ ጋዜጣ አስነብቧል። የብድሩ ዓላማ ኩባንያው ምርቱን በኢትዮጵያና ኬንያ ለማስፋፋትና የካርበን ልቀትን ለመቀነስ የያዘውን እቅድ ለማገዝ እንደሆነ ዘገባው አመላክቷል ኩባንያው በኢትዮጵያ ኬንያና ዩጋንዳ የብረት ውጤቶችን በማምረት ላይ የተሰማራ ነው ዓለም አቀፉ የፋይናንስ ኮርፖሬሽን ካሁን ቀደም ለሳፋሪኮም ኢትዮጵያ ከፍተኛ ብድር መልቀቁ አይዘነጋም የሶማሊያ መንግስት እና ሶስት የፌዴራል ግዛቶች ለሳምንታት ውይይት ካደረጉ በኋላ ቀጣይ ምርጫዎችን ቀጥተኛ ለማድረግ ከስምምነት ላይ ደርሷል የፌዴራል ግዛቶች አካባቢ ምርጫዎችን በሰኔወር እንዲሁም የፌዴራሉ ፓርላማና ፕሬዝዳንታዊ ምርጫ በቀጣይ ዓመት መስከረም እንደሚካሄድ ተስማምቷል ቀደም ሲል በተያዘው ቅድ አገሪቱ የፓርላማና የግዛቶችን ፕሬዝዳንቶች ምርጫ በቀጣይ ህዳር ወር ለማካሄድ አስባ ነበር ሆኖም ፖንትላንድ ጁባላንድ በዚህ ውይይት ላይ አልተሳተፉም ክብሯን ቤተሰቦች በሰዓቱ ከተደመጡ ጉዳዮች መካከል ወደ እናንተ ልናደርሳቸው የመራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር እስከ ፍጻሜ በመቆየት ስላደመጣችሁ ምስጋናችን ከፍ ያለ ነው ቻናላችንን ሰብስክራይብ በማድረግ አብረውነታቸውን እንድታሳየውን በድጋሚ በአክብሮትን ጠየቃለን ፈንታሌ ሚዲያ ነው